Sabin bete botanda. Sakan sakan kas kas. Ye wagan dama kantun dai fa. Sakan sakan kas kas. Sabin bete botanda. Ye bash kerker de katundu. Ye bolachiu ke tuatundu. Kadazash is kal korken. Nash kerker tezakken. Jukam kan fa sabizu. Ahi tasab fesum kuzo. ሀገራችን ኢትዮጵያ ከ1.2 ሚሊዮን ተሽከርካሪን ይዛ በሚደርሶ የመንገድ ላይ ትራፊክ አደጋ ግን ሌሎች ብዙ ተሽከርካሪዎች ከመያስተናግዱ ሀገራት መካከል ከፍ ብላ ታያለች። የአደጋ የሰውን ህይወት በቀላሉ መንገድ ላይ ከመስቀረት እስከ ቀላል ከባድ ያካል ጉዳት እንዲሁም ዜጎች ለፍተው ደክመው ያካበቱት ንብረት ላይ ከፍተኛ ጉዳት ማስከተሉን ቀጥሏል። የመንገድ ላይ ትራፊክ አደጋ መድረስ ብዙ ምክንያቶች ቢቀመጡም አሁን ያሽከርካሪዎች እግረኞች ጠቅላላ የመንገድ ላይ ተጠቃሚ በሚያሳዩ ስነ ምግባር ጉድለቶች ምክንያት አደጋውን አባብሶታል። ይህንን አደጋ ለመቀነስ ሁሉም ባለድርሻ አካላት በተቀናጀ መልኩ መስራት እንዳለባቸው አመላካች ጉዳይ ነው። ወደ ትራፊክ ደህንነት ፕሮግራም ተከታታዮቻችን በዛሬው ቆይታችን የሚከሰተውን የመንገድ ላይ ትራፊክ አደጋ አስከፊነት መነሻ በማድረግ በከተማችን አዲስ አበባ አንዳንድ አካባቢዎች ተዘዋውረን በአሽከርካሪዎች ስነ ምግባር ጉድለትና በተያያዥ ጉዳዮች ዙሪያ አስተማሪ ዝግጅት ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ያክብሮት ግብዣችን ነው። የመንገድ ላይ ትራፊክ አደጋ ለሰው ህይወት መጥፋት ለአካል ጉዳትና ለንብረት መውደም የሚያደርስ ሰው ሰራሽ አደጋ መሆኑን ያነጋገርናቸው ተናግረዋል። ትራፊክ አደጋ ጠንከቀን እየጨመረ አመት ከአመት እየጨመረ የመጣ አሳሳቢና አንገብጋቢ የከተማችን ብሎም የሀገራችን ችግር ሆኗል። የትራፊክ አደጋ በየጊዜው በርካታ ሰዎችን እየቀጠፈብን ነው። ወጣት አዋቂዎችን፣ ህፃናት ልጆችን፣ ሴት ወንድ፣ ሀብታም ደሃ ሳይል ብዙ ለሀገር በርካታ ስራ የሚሰሩ ሰዎች ሀገር ነገ ብዙ ለብዙ ነገር በብዙ ረገድ ሀገርን የሚያገለግሉ ሀገር የምትጠብቃቸው ሰዎችን በትራፊክ አደጋ እያጣን ነው። ከተሽከርካሪም በእግረኞች ላይ እየደረሰ ያለው አደጋ አስከፊነቱ ቁጥር አንድ ገዳይ በሽታ እንደ ከበሽታ በላይ ቁጥር አንድ ገዳይ ይሆንና በአካል በንብረት በሀገሪቱ ኢኮኖሚ በአምራቹን ኃይል ቤተሰብ ያለውን ሰው እንትን በማለት ለህክምናውም ዘርፍ ሀገራችን የመከላከል ዘርፍ ነው እየተከተለች ያለው። በዛ ላይም ጫና እየፈጠረ ያለ ነው። እንደምታዩት በተለያዩ መንገዶች አደጋው ሲደርስ ብዙ ደም ስለሚፈስ የደም አቅርቦቱ ላይም ሌሎች ህክምናዎችን ለማከም የሚደርጉ ዘርፈ ብዙ የሀገራዊ ቁጥር አንድ ችግር ነው። የትራፊክ አደጋ አስከፊነቱ በጣም ከባድ ነው። ያው ከጊዜ ወደ ጊዜ አደጋው በጣም ከቀን ወደ ቀን የሞትም አደጋ ከባድ ሰው ላይ ጉዳትም አካል ጉዳትም በከፍተኛ ደረጃ እያስከተለ ነው። ከዛ አኳያ ያው ህብረተሰቦቻችን ማድረግ የሚገባቸው ይህን አስከፊነቱ ተገንዝቦ አሽከርካሪም ሆነ እግረኞች በቃ በሚንቀሳቀሱበት ወቅት አካባቢያቸውን በደንብ መቃኘት እንዳለባቸው፣ ቅድሚያ መሰጠት ያለበትን ጥንቃቄ በተሞላበት እንቅስቃሴ ቢያደርጉና በአብዛኛው ከመውጣታቸው በፊት ከቤቶቻቸው የመኪናውን ደህንነት በደንብ ቢያረጋግጡ፣ ቼክ አድርገው ሁሉ ነገር አረጋግጠው ቢወጡ አደጋን ለመቀነስና ባለበት ለማስኬድ ጥረት የኛ የትራፊክ ፖሊስ ብቻ ሳይሆን የአሽከርካሪዎችም አንዱ ኃላፊነት እስከሆነ ድረስ በዛ መልክ ሊደረግ የተሻለ ነው እንላለሁ። ለመንገድ ላይ ትራፊክ አደጋ መከሰት የሰዎች ስህተት፣ የተሽከርካሪ ብልሽትና የመንገድ ምቹ አለመሆን
ምክንያት የሚከሰተው ዳሜ አደጋ ነው። ከጉዳዩ ጋር ተያይዞ የንፋስ ስልክ ላፍቶና የልደታ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ሽፍት ኃላፊዎችን ጨምሮ ያነጋገርናቸው ሌሎች ግለሰቦች ሀሳባቸውን አጋርተውናል። የስነ ምግባር ችግሮች ከእኛ ጋር የማያግባቡን የሚያጋጩን ህብረተሰቡ የሚያያቸው ሁሉም ሰው የሚያውቃቸው የአሽከርካሪ የስነ ምግባር ችግር አለ። ይሄ ከአንድ አሽከርካሪ የማይጠበቅ ነው። አንድ አሽከርካሪ ስራው ፕሮፌሽን ነው፣ የተከበረ የሚከበር ሙያ ነው። ሙያውን ግን እያረከሱት ነው፣ አብዛኛው እያረከሰን ያለው ምክንያቱም በጥቂት ስነ ምግባር የጎደላቸው አሽከርካሪዎች የስነ ምግባር ትምህርት ተምረው ተገቢውን እውቀት ገብይተው ተፈትነው ብቃታቸው ተረጋግጧል ተብለው ነው መንጃ ፍቃድ ከሞላ ጎደል እየወሰዱ ያሉት። ነገር ግን ይሄ ስራው ላይ ከወጡ በኋላ ይሄ ሞገደኝነት የአሽከርካሪ ሞገደኛ አሽከርካሪዎች በርካታ አሉ። በቃ ለሰው ደንታ የሌላቸው ትራፊክ ፖሊስን እንጂ ህግን የማይፈሩ ትራፊክ ፖሊስን እንጂ ህግን የማያውቁ አሽከርካሪዎች በርካታ አሽከርካሪዎች አሉ። አልባሌ ቦታ የዋለ ዝም ብሎ የሚነዳ ሹፌር አለ። አሽከርካሪ ብዙ አሉ፣ ስነ ምግባር በጣም የጎደላቸው ቦዲ እንደዚህ እየደበደቡ በቦዲ ሰው እያስደነገጡ ያልተገባ ትላክስ እየነፉ ከተማ መሀል ላይ አሁን ትላክስ የሚደረግና የማይደረግ ትላክሶች አሉ። ከከባድ መኪና ስንነሳ ለምሳሌ አሁን እንደ ሲኖ ብትወስድ ከተማ መሀል የሚያጮው እዛ ጋር ልብ ድካም ያለበት ቢኖር ይወርቃል። በእውነት ያ አሁን ያለ አግባብ ነው። ይሄ ስነ ምግባር ያልተማረ ሹፌር ነው እንደዛ አይነት ትላክሶችን የሚጠቀመው፣ ስድብ የሚጠቀመው ስነ ስርዓት ያልተማረ ሹፌር ነው እንጂ እዚያ እንደ ሹፌር አልቆጥረውም። ለምን ሹፍርና ራሱ ስርዓት ያለው ነው። ህይወት ይዘህ ነው የምትሄደው። ብዙ ጥንቃቄ ያስፈልጋል። በብዛት ደግሞ ባለ ታክሲዎች የመረጋጋት እንትን የላቸውም። በጣም ነው የሚፈጥኑት። እግረኛ አለ የለም አይሉ ሰው ሲያስደነብሩ በክላክስ ሲያደርጉ ደግሞ ሰው ደንብሮ ወደ መሀል ነው የሚገባ። በሚያሽከረክሩበት ጊዜ ሰውን ባያስደነብሩ ማለት በቃ አላፍትናታቸውን በስርዓት ቢወጡ አሪፍ ነው። ሰው ህፃን ልጅ አለ፣ በሽተኛ አለ፣ አስፋልት ላይ ጤነኛ ያልሆነ ሰው ነው በብዛት የሚሻገረው። ለሱ ግንዛቤ ቢወስዱበት አሪፍ ነው ብዬ ገምታለሁ። በር እየተመታ እግረኛ የሚሄድ ሰው ያደናግጣሉ። አካለ ስንኩላን የሆኑ ማየት የተሳናቸው የህብረተሰቦቻችን አካላቶችን በማሻገር የምትልበት ሰዓት ምን አገባህ ማልክ ሆኖ የትኛውን የላከ የሚል የጋራ አድርጎ የመውሰድ ችግር አለ። ሁላችንም የጋራ አድርገን አንድ መኪና ቢበላሽ የሚወጣው ውጪ የሀገር ኢኮኖሚ ነው የሚወስደው። አንዳንድ አሽከርካሪዎች ሙያ ኃላፊነታቸውን በአግባቡ ያልተረዱና የመንገድ ላይ ምልክትና ማመልከቻ ሳያከብሩ ውሃ በሰው ላይ ረጭተው ስነ ምግባር በጎደለው መልኩ የሚያሽከረክሩ እንዳሉ ተገልጿል። ሰው እንግዲህ ለፕሮግራም ከቤት ልብሱን ለብሶ ይወጣል። እኛ አሽከርካሪዎች በተቻለ አቅም ያን ነገር ቀስ ብለን ብናሳልፈው፣ ቆመን ብናሳልፈው ምን ችግር አለው? 10 ደቂቃ 20 ደቂቃ ነው የሚቃጠለው እዛ ጋር፣ ምንም ችግር የለውም። ያ ማለት ያ ሰው ለፕሮግራም ለብሶ የወጣውን ልብስ ላይ ውሃ ከምንረጭ እቃ ከምናደርግበት ያን ነገር ቆመን አሳልፈ ነው ያችን ትንሽ ደቂቃ ብንታገዝ እኔ ደስ ይለኛል። ቆሻሻ ውሃ እላያቸው ላይ እየደፋ የሚሄድ በጎማ እየረጨ የሚሄድ አሽከርካሪ አለ። ይሄ ከህሊናም አንጻር ሁላችንም እምነት አለን ተገቢ አይደለም። ከህግም አንጻር ደንብ አለው፣ ያስከስሳል፣ ያስጠይቃል። ነገር ግን ሁሉም ሰው ክረምት ከሆነ ያቆረ ውሃ ካለ የተኛ ውሃ ካለ እግረኞች ሲንቀሳቀሱ ለነሱ እነሱን ታሳቢ አድርጎ ስርዓት ባለው መንገድ ያቺን ውሃ መሻገር መቻል አለበት። እኔ የገጠመኝ ነው ነገር ሙሉ ነጭ በነጭ ለብሶ ጥሪ እየሄደ ፕሮግራም እየሄደ መኪና ውሃ ረጭቶት በቃ ነገሮች የተበላሻሹበት ሰው ገጥሞኛል እኔ። ስለዚህ እንዲህ አይነት ነገር ተገቢ ስላልሆነ ሁሉም ሰው ይሄ ቀደም ካልኩ ከሞገደኝነት ጋር ምን ይመጣል ማናለብኝነት ነው። ውሃ ረጭተው እኮ እየሳቁ ነው የሚሄዱት አብዛኞቹ። ትራፊክ ከሌለ ፖሊስ ከሌለ የሚያስቆማቸው ከሌለ ውሃ ረጭተው እየሳቁ እየተዝናኑብህ የሚሄዱ አሽከርካሪዎች አሉ። ማንኛውም የመንገድ ተጠቃሚ ማህበረሰብ በሰላም ወጥቶ በሰላም እንዲመለስ አሽከርካሪዎች ፍጥነታቸውን በመቀነስና ቅድሚያ ለእግረኞች በመስጠት እግረኛውን በስርዓት ግራና ቀኛቸውን አይተው ትዕግስትን ተላብሰው መንቀሳቀስ ተገቢ መሆኑን ተናግረዋል። ትዕግስት ማጣት በቃ በእግረኛውም በለው በአሽከርካሪውም፣ አሽከርካሪ ለአሽከርካሪ፣ እግረኛ ለእግረኛ፣ ዜብራ ላይ አሁን በነፃነት ማለፍ እየተቻለ
እናቶች አሉ፣ ህጻናት አሉ፣ ልጅ ያዘሉ አሉ። እነሱን ገፍቶ ቶሎ ለማለፍ መሆን የሚገባው እነሱን ዜብራ ላይ እስከሆነ ድረስ መኪናውም ይቆማል። አንተ እግረኛ ስትሆን እነሱን አሳልፈህ ቢቻል የእነሱን ፕሮቴክት አድርገህ ነው ዜብራ መሻገር ያለብን። አሽከርካሪም ስትሆን ደግሞ ዜብራ ላይ ከሆነ በቃ ያ ያንተ ያልተፈቀደ ቦታ ነውና ቅድሚያ ለእግረኛ ስጥ አይደል? ስለዚህ ያንን አክብሮ መንቀሳቀስ አሽከርካሪ ለአሽከርካሪ ቅጽበታዊ ነገር ነው አደጋ። ስለዚህ ያን ትግስት ማጣት ማለፍ ይችላል። አንዱ እንኳን ምናልባት በስነ ምግባሩ የወረደ ሆኖ ሊሰድብ ይችላል። በቃ ያንን እንዳልሰማ ሆነ ማለፍ ነው ያለብህ እንጂ አንተ ወርጄ ካልተሳደብኩ እንደገና ካልተማጣው ካልክ ከኋላህ ብዙ ክራውዶች ይኖራሉ። ፕላስ ደግሞ የአደጋ መንስኤም ሊሆን ይችላል። መኪናዎችን አቆራርጦ መሄድ የመኪናዎችን እንትና ለመጠበቅ አለ። ከሹፌሮችና ከእንትና አካባቢም አንዳንድ ጊዜ ያው ኢንስፔክት አድርጎ ካለመውጣት መኪናዎችን በስነ ስርዓት አይቶ ካለመውጣት መንገድ ላይ የሚደርሱ እንትኖች አሉ፣ ከመኪናው የሚነሱ። አሽከርካሪ ደግሞ የችኮላ እነሱ ጋርም ችኩል ነገሮች ይኖራሉ፣ ከዛ ጋር ይሄዳሉ። በትራንስፖርት አገልግሎት የሚሰጡ እንትኖችም ቶሎ ቶሎ አቆራርጦ መብራት ለማምለጥ መብራቱን እንጂ እግረኛውን አየው፣ እግረኛውም ደግሞ ሰዓቱን እንጂ የሚሄድበት መንገድ እንጂ የደረሰበት አካባቢ ላይ ግራና ቀኝ አይቶ በእግረኛ መንገድ በዜብራ የመጠቀምም ችግር ስላለ አደጋዎቹን የበለጠ ያበዙታል ማለት ነው። ትግስት ማጣት ነው። የሰከንድ ሁለት ደቂቃ አንድ ደቂቃ በማይሞላበት ሰከንድ ለእግረኛ ቆም ብለው ማሳለፍ የሚገባቸውን ማሳለፍ ሲገባቸው ትግስት በማጣት በመቸኮል አደጋን የማድረስና በቃ የማይሆን ንግግሮችም ቋንቋዎች መነጋገር ሂደቶች አሉ። ስለዚህ ያን ነገር በቃ በምንወጣበት ሰዓት ያለውን እንቅስቃሴ በምንሄድበት አቅጣጫ በቃ ሰዓታችንን በአግባቡ መጠቀም ይገባናል። አሽከርካሪዎች በራሳቸውና በሌሎች ላይ የትራፊክ አደጋ እንዳይደርስ ለመንገድና ትራንስፖርት ሕግና ደንብ ተገዥ መሆን ይኖርባቸዋል። የትኛውም ቦታ ላይ ትራፊክ ልታቆም አትችልም። ትራፊክ የሌለበት ቦታ ሊኖር ይችላል እና ራስህ ያንን ሕግ ማክበር መቻል አለብህ። ማለት ለራስህ ስትል ነው። ሕጎች አሉ፣ ስትወጣ ይዘሃቸው የምትወጣ ግዴታዎች ጭምር ማለት ነው እና ትራፊክ ስላለ ስለሌለ ሳይሆን መተግበር ያለባቸው ግዴታዎች አሉ። ያንን ተግባራዊ ማድረግ መቻል አለብን። ህጉ ምን ይላል የሚለውን አያውቁትም። ትራፊክ ፖሊስ መለዮ እያዩ ነው በቃ የሚሽቆጠቆጡት። ያንን ትራፊክ ፖሊስ እስኪያልፉ ህግ አክባሪ መስለው ካለፉ በኋላ ህገ ወጦች አሉ፣ ስርዓት የሌላቸው ተሳፋሪን የሚያጉላሉ፣ ተሳፋሪን የሚያስለቅሱ፣ በህዝብና በመንግስት መሀል ያለውን ግንኙነት የሚያሻክሩ ሰዎች አሉ። መንግስት የለም እንዴ እስኪባል ድረስ ስርዓት አልበኞች፣ የህዝብ ትራንስፖርት የሚሰጡ አሽከርካሪዎች፣ በርካታ ጨዋ፣ ለሙያቸው ለስራቸው ታማኝ፣ ህዝብ አገልጋይነት ስሜት የተላበሱ አሽከርካሪዎች እንዳሉ ሁሉ ትንሽ የማይባሉ ጥቂት የማይባሉ ደግሞ ስነ ምግባር የጎደላቸው ሊመከሩ፣ ሊገሰጹ፣ ሊወገዙ የሚገባቸው ደግሞ አሽከርካሪዎች በዛኑ ያህል አሉ። እነዚህ አሽከርካሪዎች ራሳቸውን ማክበር አለባቸው፣ ሙያቸውን ማክበር አለባቸው። ትራፊክ የምትደበቀው ራሴን እንደደበቅኩ ነው የምቆጥሩ። ለምን አንደኛ ነገር ህግን አትደበቅ፣ ፈለገ ነገር ቢሆን ህግ ህግ ነው እና እኔ ለትራፊኩ ብዬ ሳይሆን ለራሴ ደህንነት ነው መኪናዬን አሽከርካሪን አሟልቼ መሄድ ያለብኝ። አቅም እንኳን ባይኖረኝ ተበድሬ ቢሆን ያው ተሽከርካሪው መሟላት አለበት፣ ግዴታ ነው። ያ መሽለክለኩ እስከ መቼ ተሽለክልክ ይኖራለሁ? ከትራፊክ አታመልጥም፣ ከህግ አታመልጥም። እና እኔ ያን እንደ በጎ ነገር አልወስድም፣ ያ ስህተት ነው። ህግን በሚጥሱና ላስፈላጊ ባህሪ የሚያሳዩ አሽከርካሪዎችን ህብረተሰቡ አይቶ እንዳላየ በዝምታ ማለፍ እንደሌለበት ተጠቁሟል። ከባለ ድርሻ አካል ጎን ሆኖ ህብረተሰቡ የሚሰራውን በጎ ፈቃደኞች እያደረጉ ያሉትን ነገር እኔ ማንም ያንን ነገር ሊያደርግ አይችልም። ዜብራ ላይ ይሄ ቦዲ መጥቶ እንትን የሚያደርግ አሽከርካሪን ከስንዴ መሀል እንክርዳድ እንደማይጠፋው ሁሉንም አንድ ነው ብለ መፈረጅ ስለማንችል ጥሩ አሽከርካሪዎች እንዳሉንም መጥፎ አሽከርካሪዎች አሉ። እነዚህ እንደዚህ የሚያደርጉትን ግን ህብረተሰቡ ቀና ከሆነ ተባብረን እነሱንም ማስቀረት እንችል። ሁሉም ሰው የሚመለከተው የማይመለከተውም ሰው መንገድ ላይ ህገ ወጥ አሽከርካሪ ሳይ ይንገረው፣ ይናገር፣ ሀሳብ ይስተው። ምናልባት ሊያነቃው ይችላል። ብዙ ጊዜ አይተ ከሆነ ተሽከርካሪ ውስጥ ተሽከርክረን አሽከርካሪ እንደፈለገ ሲነዳ ውስጥ ቁጭ ብለው ተሳፋሪዎች ዝም ነው የሚሉት፣ ከራሳቸው ጋር የሚያወሩት ኧረ ቀስ አይልም እንዴ እያሉ፣ ፕሊዝ ሹፌር ተረጋጋ ቀስ በል ሲሉት ቢያንስ ያነቁታል እኮ። ሀሳብ ውስጥ ሆኖ እየሮጠ እየጋለበ ያለን አሽከርካሪ የሆነ ሰው የሆነ ነገር ሲያለው ከነበረበት ሀሳብ ያነቀዋል፣ ወደ ራሱ እንዲመለስ ያደርገዋል። ካልሆነ ደግሞ አውርደን ብሎ ሁሉም በአንድ ቋንቋ የሚናገር ከሆነ አሽከርካሪዎች ወደ መስመር ይገባሉ የሚል ሀሳብ አለኝ። አለበለዛ ከተማ ላይ እንደምታየው አንድ አሽከርካሪ ሊቀጣ ሲል
ተሳፋሪ ነው ወርዶ የሚለምነህ። አንድ ሚኒባስ ውስጥ 20 ሰው ተሳፍሮ ይሄ ጎጥ ነው ትርፍ ተጭኗል ሰዎች እየተጉላሉ ነው ከህግ ውጪ ነው ለአደጋ ያጋልጣል ብለህ እርምጃ ልትወስድ ስትል ተሳፋሪው በሙሉ ወርዶ ነው ተው ተው የሚልህ። በዚህ ሁኔታ ደግሞ ህግ ማስከበር ይከብዳል። ስለዚህ ሁሉም ለህጉ ተቆርቋሪ መሆን አለበት። የመንገድ ላይ ትራፊክ አደጋ ለመቀነስ ሁሉም የመንገድ ተጠቃሚዎች በመንገድ አጠቃቀም ዙሪያ ተዘውትሮ የሚታዩ ክፍተቶችን በማስተካከል ሊከሰት ከሚችለው የመንገድ ላይ ትራፊክ አደጋ አስቀድሞ መከላከልና መቀነስ ይቻላል በማለት በተከታዩ መልእክቶች ተሰናበትን። በእያላችሁበት መልካም ሳምንት። ኢትዮጵያ ህዝብ ጥሩ ህዝብ ነው፣ የሚባለውን የሚሰማ ህዝብ ነው፣ የሚነገረውን በሙሉ የሚተገብር ህዝብ ስለሆነ እባካችሁ ግራና ቀኛችንን እንጠብቅ። ሁሌም ስንሻገር ዜብራ ባለበት ቦታ ይሁን፣ ማብራት ቀይ ሲበራልን፣ አረንጓዴ እግረኛ ሲበራ እንሻገር። ሁሌም ቢሆን ሩጥ ብለን እንሻገር። ፋራነት ሊመስለን ይችላል፣ ፋርነት አይደለም፣ ማወቅ ነው፣ መሰልጠን ነው። የትም ቦታ ላይ ብንሄድ እኮ ሁሉም ሀገር እኮ የተሻለ ከኛ ተሽሎ አይደለም። ሁሉም ግን መግባባትና መነጋገር ስለሚችል ነው። ዜብራ ላይ ስንሻገር እስቲ ሩጠን እንሻገር። አራዳነታችን ነው ይሄ፣ ፋርነታችን አይደለም፣ ማወቅ ነው። እሱን ነገር ነው በደንብ እንዲሰመርንበት የምንፈልገው። አራዳ ሮጦ የሚሻገርና እናቱን የሚረዳ በሚል ነው። ህይወት እያጣን ነው። ህይወት በጣም በቃ በብዙ ነገሮች ምናልባት አሁን ብዙ ነገሮች አይምሯችን ወጥሮት ሊሆን ይችላል። እናቃለን። በብዙ ጭንቀት ነው ሰው ወደ ውጭ የሚወጣው። ያ ነገር ራሱ ተጽዕኖ ያደርጋል። ቢሆንም ግን ትንሽ አንዳንዴ ስንኖር ነው እና ሁሉ ነገር የሚሆነው። ራሳችንን ቆም ብለን አስበን ራሳችንን እንጠብቅ ነው። የምናጎለው አካል የምናጣው ህይወት አንድ አይደለም፣ ጥቂት ብለን አይደለም። ሞትን እየተለማመድ ነው እንዳይሆንብን በአደጋ ምክንያት አንድም ሰው በትራፊክ አደጋ መሞት የለበትም የሚለውን መርህ ይዘን ከኔ ምን ይጠበቃል የሚለውን አድርገን ነቅተን እያነቃን መንገድ ላይ እርስ በርስ እየተግባባን ሹፌሩም እግረኛው በተለያዩ ሀሳቦች ሊመጣ እንደሚችል አስቦ መብትና ግዴታን ብቻ ሳይሆን የትራፊክ ማኑዋልን ብቻ እየተጠበቀ ግዴታ የሚጠብቅ ሳይሆን አንዳንድ ጊዜ እግረ ሊገቡበት ስለሚችል መንገዱን እየተቆጣጠረ ትዕይንት መቆጣጠሪያ መሳሪያዎቹን እየተጠቀመ እንደ አንድ ባለሙሉ ኃላፊነት እንደሚሰማው ለሌላው እኔም ያገባኛል የሚለውን ሀሳብ ይዞ ቢሄድ እግረኛውም ሹፌሩ በዛ ልክ ይመጣል ብሎ ስለሚያስብ የእኔ ተራ ነው የሚለውን ብቻ ሳይሆን መንገዱ ንጹህ ነው የሚለውን ቢያደርግ ሁሉም ሰው ራሱን ከትራፊክ አደጋና ከተለያዩ ነገሮች በመጠበቅ ለዚህም የሚደረጉ ተግባራቶችን በመደገፍ አርአያ እንዲሆን በማለት አሳስባለሁ። ማንም ሰው እንደ ማወቅ የሚገባው እንደ ሰውኛ ነው። ምናልባት መኪና ስለያዘ ራሱን የተለየ አድርጎ ማየት አይገባውም። እግረኞቻችንም ራሳቸው የቻለ የራሱ የቤተሰብ ኃላፊነት አለበት። እሱም በተጨማሪ የቤተሰብ ኃላፊነት አለበት። ከዛ አኳያ በቃ ስነ ምግባር ከምንም በላይ ስነ ምግባር ወሳኝነት አለው። ለአሽከርካሪም ሆነ ለእግረኞች ለሁሉም ትዕግስት ያስፈልጋል። ስነ ምግባር ጉድለቶች ከሚመጡት አንዱ ከትዕግስት ማጣት ነው። ከዛ አኳያ ያለንን ትዕግስታችን በምንንቀሳቀስበት ሰዓት በትዕግስት ሁሉ ነገር አድርገን ስነ ምግባራችን የተሟላ የተስተካከለ መሆን ይገባዋል። Yeah.